ጠናስጥልን አድማጮች ይህ የዋዜማ ለቸኮለ ዕለታዊ ዜና ነው ዕለተ ሐሙስ ታሳስ 20 ዓ ም ከዜናዎቹ ጋር አብርሃም ዘሪሁን ነኝ የአፍሪካ ኅብረት ልዩ መልእክተኛ የኢትዮጵያ መንግሥትና ህወት የሰላም አደራዳሪ ኦሊሴንጎ ሳንጆ ና ሌላኛው የሰላም አደራዳሪ የቀድሞው የኬንያ ፕሬዝዳንት ሁሩ ኬንያታ ዛሬ መቀሌ ምግባታቸውን የትግራይ ክልል ዜና ምንጮች ዘግበዋል ኦባሳንጆ እና ኬንያታ መቀሌ የገቡት የኢትዮጵያ መንግስትና ህወት የፈረሙትን የግጭት ማቆም ስምምነት አፈጻጸም ለመከታተልና የጋራ የስምምነት መከታተያና ማረጋገጫ ስርዓቱን ስራ ለማስጀመር እንደሆነ ተገልጧል። ከኦባሳንጆ ኬንያታ በተጨማሪ የተመድ ተወካዮች የኢጋድ ዋና ጻፊ ወርቅነህ ገበየሁና የአሜሪካና ብሪታንያን ጨምሮ የ32 ሀገራት ዲፕሎማቶች መቀሌ ገብተዋል ተብሏል። የፌዴራል ፖሊስ የተወሰኑ አባላቱ ዛሬ መቀሌ መግባታቸውን በማህበራዊ ትስስር ገጹ ባሰራጨው መረጃ አስታውቋል መቀሌ የገቡት የፌዴራል ፖሊስ አባላት በፌዴራል መንግስትና ህዋት መካከል በተፈጠረው የግጭት ማቆም ስምምነት መሰረት የፌዴራል መንግስቱ ንብረት ለሆነው የመቀሌውና ሌሎች በክልሉ ለሚገኙ አውሮፕላን ማረፊያዎች ለኤሌክትሪክ ኃይል ማሰራጫዎች ለቴሌኮም አገልግሎት ሰጪ ተቋማትና ለባንኮች ጥበቃ እንደሚያደርጉ መረጃው አመልክቷል በተያያዘ መከላከያ ሰራዊት ከመቀሌ 30 ኪሎ ሜትር ርቀት ላይ አጉላ በተባለች ቦታ መግባቱን አንድ የህዋት ባለስልጣን አረጋግጠውልኛል ሲል ቪኦኤ ዘግቧል የኢትዮጵያ አየር መንገድ ከቀጣዩ ሰኞ ጀምሮ ወደ ትግራይ ክልል ሽሬ ከተማ በቀን አንድ ጊዜ በረራ እንደሚጀምር ማምሻውን ባወጣው መግለጫ አስታውቋል አየር መንገዱ ትናንት ወደ መቀሌ የጀመረውን መደበኛ በረራም በቀን ወደ 3 በረራ ከፍ ለማድረግ መወሰኑንም ገልጧል አየር መንገዱ ጨምሮም ወደፊት የመንገደኞችን ፍላጎት ግምት ውስጥ በማስገባት በቀን የሚያደርገውን የአውሮፕላን በረራ ምልልስ ብዛት ጨምራለሁ በማለት ቃል ገብቷል በሌላ ዜና ዛሬ በመቀሌ የኢንተርኔትና የሞባይል ዳታ አገልግሎት መጀመሩን የሀገር ውስጥ ዜና ምንጮች ዘግበዋል የኢትዮጵያ ኢነርጂ ባለስልጣን በሰሜን ኢትዮጵያ ግጭት በተፈጠረባቸው የትግራይ የአማራና አፋር ክልሎች አንዳንድ አካባቢዎች ነዳጅ ከጅቡቲ በቀጥታ እንዲገባላቸው መፍቀዱን አስታውቋል ባለስልጣኑ ነዳጁን ከወደብ እንዲያጓጉዙ ከግጭቱ ቀደም ባሉት ጊዜያት በተመሳሳይ አካባቢዎች ነዳጅ ያጓጉዙ ለነበሩ 14 የነዳጅ ማጓጓዣ ኩባንያዎች ፍቃድ መስጠቱን ገልጠዋል ምርጫ ቦርድ በደቡብ ክልል ወላይታና ጎፋ ዞኖች ለሚካሄደው የክልልነት ህዝብ ውሳኔ በ ጣቢያዎች ሲካሄድ የቆየውን የድምጽ ሰጫዎች ምዝገባ ማገዱን አስታውቋል። ቦርዱ በ ጣቢያዎች የድምጽ ሰጫዎችን ምዝገባ ያገደው በምዝገባው ሂደት ላይ መሰረታዊ የህግ ጥሰቶች እንደተፈጸሙ በማረጋገጡ እንደሆነ ገልጦ የምዝገባ ጣቢያዎቹ ሰራተኞች ከኃላፊነት እንዲነሱና ፌዴራል ፖሊስ የወንጀል ምርመራን እንዲያደርግባቸው ወስኛለሁ ብሏል። ቦርዱ በአስሩ ጣቢያዎች አዲስ የድምፅ ሰጪዎች መዝጋቢ ሰራተኞች ተመልምለው መዝገባውን በድጋሚ እንዲያከናውኑ ጨምሮ ገልጧል የኢትዮጵያ ኤሌክትሪክ ኃይል በሰሜን ኢትዮጵያው ጦርነት ለሁለት ዓመታት ኤሌክትሪክ ኃይል ተቋርጦባት የቆየችውን የማይጠብሪ ከተማ ዛሬ በድጋሚ ኤሌክትሪክ ኃይል ማግኘቷን በማኅበራዊ ትስስር ገጹ በአሰራጨው መረጃ አስታውቋል ኩባንያው ከተማ የኤሌክትሪክ ኃይል እንድታገኝ አስቻለው በጦርነቱ ጉዳት በደረሰባቸው መካከለኛና ዝቅተኛ የኤሌክትሪክ መስመሮች ላይ የጥገና ስራ በመስራቱ እንደሆነ ተገልጧል ኮሞሮስ ከቀጣዩ ወር ጀምሮ ለአንድ ዓመት የአፍሪካ ህብረት ሊቀመንበርነትን ኃላፊነት እንደምትረከብ የአፍሪካ ኅብረት ዜና ምንጮች ዘግበዋል ኮሞሮስ የኅብረቱን ሊቀመንበርነት የምትረከበው ራሷ ነጩ አድርጋ ቀርባ የነበረችው ኬንያ ከውድድሩ ራሷን በማግለሏ እንደሆነ ዘገባዎቹ ጠቅሰዋል በህንድ ውቅያኖስ የምትገኘው ኮሞሮስ የአፍሪካ ህብረት ሊቀመንበርነቱን ኃላፊነት ስትረከብ በታሪኳ የመጀመሪያዋ ነው በህብረቱ ውሳኔ መሰረት የኮሞሮስ ፕሬዚዳንት አዛሊ ኦሶማኒ ላለፈው አንድ ዓመት የህብረቱ ሊቀመንበር ሆነው በማገልገል ላይ ከሚገኙት የሴኔጋሉ ፕሬዚዳንት ማኪሳል ኃላፊነቱን ይረከባሉ ንግድ ባንክ ዛሬ የ1 ዶላር መግዣ ዋጋ 53 ብር ከ ሳንቲም እና መሸጫ ዋጋው 54 ብር ከ39.51 ሳንቲም ሆኖ እንደዋለ በደረገጹ ገልጧል። የአንድ የእንግሊዝ ፓውንድ መግዣ ዋጋ ደግሞ 61 ብር ከ33.34 ሳንቲም መሸጫው 62 ብር ከ56.01 ሳንቲም ሆኗል። በተመሳሳይ 1 ዩሮ በ56 ብር ከ75.22 ሳንቲም ተገዝቶ በ57 ብር ከ88.72 ሳንቲም ሲሸጥሏል። አድማጮች የዋዜማ ለሸኮለ ዕለታዊ ዜናዎች እስካሁኖቹ ነበሩ የዋዜማን ዜናዎች በፌስቡክ ገጻችን ዋዜማ ሬዲዮ መከታተል ትችላላቸው ጠና